isheen ajaalatu tanna beeti naalaala baqatu ishakee gaarii የስድስት ልጆች እናት ነኝ። እናት ምን ግብ ማለት ያባት አባት ይሁን ይሁን ያውን የፈጠነ ያለ ነው እዴ አቡኒ ማንይ እዴ ነሽ ፒስ ነሽ አረ የጠፋ ሰው አረ አረ በዛ ምን ከስራሽ አላስተጓጉል እስኪ አፍቲ አፍተሻል አሉልሽ ምን ሽሩ ዝርልሽ ዝርዝር የለኝም ከሱቅ ልቀበልሽ እስኪ ትሰጭኛለሽ አው በቃ ፒሳይ እንኪ እቺንም እሺ ሌላ ነገር የለም አረ ሌላ አቺ ታስራሻል አላሉም እንዴ ብሎ ነበር እባክሽ ገብቼ ነበር አቺ ከባድ እዴ በቃ ሲሟን ሱቅ አስቀምጪልኝ እሺ እሺ አስቀምጥልሻለሁ በቃ ይመች ያበደ ኮሮላ በቃ እንዳያመልጥ ፒሳይ ፒሳይ ይመች ደዊ እሺ ሴት ነሽ ወንድ ነሽ? ሴት ነሽ። በምን አወቅሽ? የሆነ ነገር። ምን የሆነ ነገር? የሆነ ነገር ነው ያወቅሽ? በሆነ ነገር ነው ያወቅሽ? ጥሩ እኔም ወንድ መሆኔን በሆነ ነገር ነው ያወቅሽ? እርግጥ ወጣሽ ካጠፋ ባገሮ ለመርጫሽ ጀግና ስመጥሮ አንቺማ ፈሪማ ምርብሽ ጅልንዳስ መላሽ ክርብሽ ወጣሽ ካጠፋ ባገሮ ለመርጫሽ ጀግና ስመጥሮ አንቺማ ፈሪማ ምርብሽ ጅልንዳስ መላሽ ክርብሽ አረ ምኑና ነው ፍቅሪ ምኑና ነው እስኪ ጠይቋት መከቷ ለምን ነው አረ ምኑና ነው እቴ ምኑና ነው እስኪ ጠይቋት ምኑና ነው መከቷ ለምን ነው ምኑና ነው እኔ ማኪ ቢካሱ ታኪሻ ኮሽኖ awe ai siga sino gasino mi ma ki wika so ta ki sha koshno awe ai siga sino gasino hello aho mesru lekamut demo he ya40 woreqet ye sponsor bota yimuro kiftet a4 size yu hello baka adera yekabru dulu neger adera አስተካክሉት ስፖንሰር አፈላልኩ ጥቁር አንበሳ ላይ አስገብቶ ቢያንስ 19 ቀን ምናምን ታኛ ዋል ቀምስም ምግብ አልቀምስም በቃ በብሉቱስ ብቻ ማለት በብሉቱስ አይዞ kamtoa mtu kafara kwa mganga apandishe nyota kwele dito aswed idagi masa cream eti ana facebook password anaomba omba watu simu indu clan my den umadel shoko mtata kulipa madeni nando bingwa wakukopa bondo sake bondo sake Wondo sak Wondo sak segundo Wondo sak gondo Wondo sak Wondo sak Wondo sak Dezol kabir Wondo sak Indu VA Wondo sak Ubenum fira ta
لزين مال ورتو كبفي وسط الناتي سات متاع مليشي انتي سيو بتجبني الظلام وفي اللي قلو كباني مكنيات لابني وتنش ميطرو ناو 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 بتملشي مناو ወጣት ፊልም ሜከሮች ወይም ፊልም ሙያ ውስጥ ያላችሁ ልጆች ምንም ነገር ይሁን ድፈሩ በስማም ወልደ ፍስቅዱስ አህባብ ናት በስማም